ስድስት ቁጥር ሰባት ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋን መቃጠል ነው። ቃለውት ያሰማልን። እግዚአብሔር ይስጥልኝ ነው ጌታ። ይሄ ሀሳብ ሌላ ወንጌል ላይ ትዝ ይላችኋል፣ እንዲህ አይነት ሀሳብ ያለው። እስኪ አሁን ጥሩ ማለት ብዙ ጊዜ መጽሐፍ ቅዱስ ስናጠና ጥሩ ልምድ እንዲኖረን ያደርጋል። ምንድን ነው ትዝ የሚላችሁ? አሁን እዚህ ቦታ ላይ ብዙ ጊዜ በእርሷ ላይ የሚወርደው ዝናብ የምትጠጣ መሬት ለሚያርሷት ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለች እና እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋ መቃጠል ነው አለ። አሁን ከቁጥር ስድስት ጀምራችሁ ነገሩን ሀሳቡን ብታዩት ባለፈው አይተነዋል። ሀሳቡን የእግዚአብሔርን ቃል ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱ ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምጠጣ መሬት ለመርሷት ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና እሾህና ኩርንችትን ግን ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋን መቃጠል ነዋል። ምንድን ነው ትዝ የሚላችሁ? ይሄንን ስታነቡ ከወንጌላችን ውስጥ ምን ትዝ ይላችኋል? እንደው ፍንጭ እንዲሆናችሁ የተራራው ላይ ስብከትን የተራራው ስብከት ላይ ወይ አንቀጸ ብፁዓን ተብሎ የሚታወቀው ላይ እንደው ፍንጭ ልስጣችሁ። የማቴዎስ ወንጌል ላይ ነው ማለት ነው። የማቴዎስ ወንጌል አዎ፣ አዎ። የተራራው ስብከት የማቴዎስ ወንጌል ከስንት እስከ ስንት ነው? አምስት ስድስት ሰባት አዎ፣ አምስት ስድስት ሰባት ነው። ስለዚህ ከነዚህ ከሶስቱ ውስጥ የትኛው ነው ይሄ ሀሳብ ትዝ የሚላችሁ? እሺ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ መንግስተ ሰማያትን የሚወርድበት መንግስተ ሰማያትን የሚመስልበት ሀሳብ ብዙ ጊዜ ይናገራል። እንደገና ደግሞ ስለ ዘሩ የሚናገርበት ሌላ ደግሞ ክፍልና ሀሳብ አለው። እነዚህን ነገሮች ስታዩ አሁን ትዝ የሚላችሁ አንድ ነገር ይኖራል። ጌታችን መድኃኒታችን ኢየሱስ ክርስቶስ መንግስተ ሰማያትን የሚመስልባት ነገርን ሲያስቀምጥ ማለት ነው። ምክንያቱም አሁን የእርሱ ክብር የሚገለጥበት ስለሆነ ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የሚገለጥበትን ክብር እስኪ ማቴዎስ ወንጌል ምዕራፍ ሰባት አውጡልኝ። ቁጥር ስንት? ቁጥር 22ና 23ን ታነብልኛለች። እሺ ማቴዎስ ወንጌል ምዕራፍ 7 ቁጥር 22 እና 23 በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርምን በስምህስ አጋንንትን አላወጣንምን በስምህስ ብዙ ተአምራትን አላደረግንምን ይሉኛል የዚያን ጊዜም ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ቃሌዎት ያሰማልን። እግዚአብሔር ይባርክልን እናትዬ። በጣም የሚገርም ነው ማለት እነዚህ ሰዎች እንግዲህ በጣም የቀረቡ ሰዎች ናቸው። ማንም የቆመ ቢኖር እንዳይወድቅ ይጠንቀቅ ነው። የሆነ በእምነት ያለ ሰው ማለት እምነቱን በትክክል ሊያኖረው የሚችልበት ኃይል ያስፈልጓል አይደል? መቼም በራሱ ኃይል ይህንን ዓለም ማሸነፍ አይችልም። በእምነት አይደለ? የሆነ ኃይል አለው። ምክንያቱም በክርስቶስ ሁሉን በኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ስለተባለ ማለት ነው። ስለዚህ ከሱ ኃይል የሚመጣ አለ ማለት ነው። እና እንዲህ አይነት ሰዎች አሉ። አሁን ይህንን እንደያዛችሁልኝ እንደገና ወረድ ብለን ደግሞ እናነባለን። ከቁጥር 24 እስከ 27 የሚያነብልኝ ሰው እስኪ፣ ወይም ደግሞ ቀጤው አንቺ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለት ላይም ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። የሚገርም ነገር አሁን
የእምነት ብርታትና የእምነት አልባነት የሚታይባቸው የሰዎች ባህሪና ጸባይ ነው። አሁን በእምነት ውስጥ ያሉ ሰዎች በእምነት ያሉ የሚመስላቸው ነገር ግን እምነታቸውን ትተው ሳያውቁት ይህንን ዓለም ይለማመዱትና ባለፈው ትዝ ይላችኋል፣ በአንድ ጊዜ ሰው አይክድም። የሆነ የሚያስክደው ነገር አለ። የሆነ የሚበልጥ ነገር ሲመጣበት ነው የሚክደው። ይሄ የሚበልጠው ነገር ደግሞ በአንድ ጊዜ ያመነውን ነገር የሚሸረሽረው አይደለም፣ ነገር ግን እያለማመደ የሚሸረሽረው ነገር ነው። አሁን የእግዚአብሔር ቃል ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ቃሌን ሰምቶ የሄደ ይላል አይልም። ሰምቶ ዝም ያለ ይላል አይልም። ሰምቶ የሚያደርገው ነው የተባለው። እሺ፣ ደስ የሚለንን ነገር መስማት የለብንም። ቃልን ሰምቶ የሚያደርገው ነው የሚለው። ስለዚህ የእግዚአብሔር ቃል ኑ ሲል መሄድ ነው፣ እረፉ ሲል ማረፍ ነው፣ እመኑ ሲል ማመን ነው፣ በልጅ እመኑ ሲል ማመን ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ሲባል በዛ ደም መጠቀም ነው። አሁን ማለት እንደ ምሳሌ ነው። የእግዚአብሔር ቃል በእኛ ውስጥ የሚሰራውን ነገር ላመጣላችሁ ስለፈለግኩ ነው። ይሄንን ሀሳብ እንዳለ ትይዙልኝና አንድ ጊዜ ወደ ምዕራፍ ሰባት ልውሰዳችሁ። እዛው ምዕራፍ ሰባት ቁጥር 17 እስከ 20 እዛው ማቴዎስ ላይ ናቸው። ቁጥር 17 ለምን ከቁጥር 15 ጀምረን እናንበበ ከቁጥር 15 እስከ 20 በእግዚአብሔር ስም አነበዋለሁኝ። የበግ ልምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቅማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። ቃለ ሕይወት ያሰማልን። እግዚአብሔር ይባርክሽ። በእምነት በምታምን ይታወቃል። በየትኛውም አይነት ነገር ብንመጣ መጥፎ ዛፍ ጥሩ ነገር ሊያበቅል አይችልም። መልካም ፍሬ ማፍራት አይችልም። መልካም ዛፍ መልካም ፍሬን ሊያፈራ ይችላል። መልካም ያልሆነ ዛፍ ግን መልካም ፍሬን ማፍራት አይችልም። የሌለውን ነገር ኬት ሊያመጣ ይችላል? ስለዚህ በውስጣችሁ የሚገባውን ነገር በውስጣችን የሚገባውን ነገር ማስተዋል ጥሩ ነው። ያ የሚገባውን ነገር ነው የምናፈራው። ያ በውስጣችን ያለውን ነገር ነው ምናወጣው ምናንጸባርቀው። በዚህ ዓለም እንኳን አንድ አባባል አለ አይደል? ጓደኛህን ማንነቱን ንገረኝና ያንተ ማንነት እነግርሃለሁ አይነት ነገር። ማለት የተለማመድ ነው በውስጣችን ያለውን ነገር ነው ልናፈራ የምንችለው፣ ከየትም ልናመጣው አንችልም። የዚህ ዓለም የሆነውን ነገር ከሆነ በልባችን ያለው ያንን ነገር ነው የምናፈራው። የእግዚአብሔርን የእውነት ቃል ከሆነ የምናፈራውም የእውነት ቃልን ነው። ስለዚህ መልካም ዛፍ ሆኖ እንዲያፈራ መልካም ነገር እንዲያፈራ ያ ዛፍ በትክክለኛ መሰረት ላይ በጎርፍ በማይጠቃ በአሸዋ ባልሆነ ነገር ላይ ቢበቅል ሞር ስር እየሰደደ ይመጣል። እንግዲህ በዋነኛነት ደረጃ እነዚህ ፍሬዎች የመንፈስ ቅዱስ ፍሬዎች ናቸው ወገኖች። እዛ ገላትያ ምዕራፍ 5 ላይ የተገለጠው ማለት ነው፣ ቁጥር 22 እና 23 ላይ
ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍሬ እንድታፈሩ ፍሬያችሁም ነዋሪ እንዲሆን መረጥኳችሁ ብሏቸዋል ደቀ መዛሙርቱን እዛ ዮሐንስ ወንጌል ምዕራፍ 15 ላይ። ይሄ ምርጫ ለእኛም ለእኔም ለእናንተም ነው። እግዚአብሔር ይመስገን። እንደውም አሁን ጥምቀትን እናከብራለን። በጥምቀት ከእርሱ ጋር ጥምቀት የምን ምሳሌ ነው ብለናል አይደል? የሞቱ ምሳሌ ነው። በጥምቀት ከእሱ ጋር የመቀበራችን ሁኔታ ነው። አያችሁ፣ ስንቀበር አዲስ ሆነን እንነሳለን። የአዲስ የእግዚአብሔር ልጅ መሆን የአዳም ልጆች የነበሩ በአዳም ኃጢአት የተያዙ እዳቸው ተሰርዞ የእዳ ደብዳቤያቸው ተቀዶ ከክርስቶስ ጋር ይሞቱና ክርስቶስ ሲነሳ አብረው የሚነሱ አዲስ ህይወት ነው። የቀደመው ነገር መታሰብ የለበትም። እዛ ቦታ ላይ የእግዚአብሔር ልጅ ከሆኑ በኋላ አዲስ ዓለም ላይ ነው ያለው። ስለዚህ እንዲህ አይነቱን ህይወት እግዚአብሔር ለእኔና ለእናንተ ልክ ደቀ መዛሙርቱን እንደመረጠ እኔና እናንተም በደሙ ተመርጠናል። ላመንን ለእኛ ማለት ለሚያምኑ ሁሉ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ነው የተባለ። ስለዚህ የመጨረሻ እጣው ሌላ እንዳይሆን እሾህ ወይም አሜኬላ እንዳናፈራ፣ ምክንያቱም እንዳናፈራ ነው ቁጥር ስምንት ላይ የሚነግረን። ፍሬ ማፍራት ማለት ወገኖች፣ ይህንን በደንብ አድርጋችሁ አስተውሉልኝ። ፍሬ ማፍራት ማለት ፍሬ እንዲኖረን ማለት መስበክ ወይም ትንቢት መናገር ወይም ታምራት ማድረግ እንደሆነ ልናስብ እንችል ይሆናል፣ ግን አይደለም። ምናልባት ትንሹ ክፍል ወይም ትንሹ ፐርሰንት ሊሆን ይችል ይሆናል። እነዚህ ነገሮች አሁን ያልኳችሁ እውነተኛ ክርስቲያኖች ለመሆናችን ማስረጃ ናቸው ልንል አንችልም። ምክንያቱም ብዙ ታምራትን በፊታችሁ ሊያደርጉ ይችላሉ። የማያምኑ በአጋንንት የሚያምኑ ሰዎች እንደዚህ አይነት ነገር ሊያደርጉ ይችላሉ። የእግዚአብሔር ቃል የሚለው ስለዚህ ያ ፍሬ አፈሩ ብለን አይደለም መውሰድ ያለብን፣ እንዲህ አይነት ሰዎችን ስናይ ማለት ነው። ወገኖቼ ዲያብሎስ እና እርኩሳን መናፍስቱ እነዚህን ነገሮች ማድረግ ይችላሉ በደንብ። እዛ ማርቆስ ወንጌል ምዕራፍ 13 ወደ ቁጥር 22 አካባቢ በግልጽ የሚያስቀምጠው እውነተኛ ፍሬ አንድ ብቻ ነው። ይኸውም በውስጣችን የሚኖረው የመንፈስ ቅዱስ ፍሬ፣ መንፈስ ቅዱስ በውስጣችን የሚያፈራው ፍሬ። እዚህ አሁን ማቴዎስ ወንጌል ያነበብ ነው ቁጥር ቅድም ጸጋ ያነበበችው ትዝ ይላቸዋል፣ ምዕራፍ 7 ቁጥር 22 ላይ ቁጥር 22 ላይ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ ይኸውላችሁ ይሄ በስምህ ብዙ ታምራት አላደረግንም ይሉኛል አለ። አድርገው እኮ ሊሆን ይችላል እኮ እነዚህ ሰዎች በስሙ አድርገው ሊሆኑ ይችላሉ፣ ይሉኛል አለ። የዚያን ጊዜ ከቶ አላውቋችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋል። አድርገዋል እኮ እነዚህ ሰዎች በስሙ አጋንንት አውጥተዋል። አላውቃችሁም። አሁን በውስጣችን ያለው የመንፈስ ቅዱስ ፍሬ ይሄ ፍሬ ነው። የእግዚአብሔር ቃል በጣም የሚያሰምርበት ወገኖቼ፣ በዚህ ፍሬ እንድንኖር ነው። ጽኑ ማስጠንቀቂያ ነው የሰጣቸው እዚህ ወደ አሁን ወደ ቁጥር 9 ላይ ስንመጣ ለዕብራውያን ሰዎች ማለት ነው። ይሄንን ነገር ነግሯቸው ግን በጣም የሚገርማችሁ ቁጥር 9 ላይ ስትመጡ እዩት እስኪ አንዴ ቁጥር 9
ስለ እናንተ ግን አለ ወዳጆች ሆይ ምንም እንኳ እንዲሁ ብናገር አብልጦ የሚሻለውን እና ለመዳን የሚሆነውን እንዲሆንላችሁ ተረተናል። በጣም አስጠንቅቆ መጥቶ አሁን ለስለስ ባለ ሁኔታ ወደሚፈልገው ነጥብ ላይ እንዲመጡ ያደርጋል ጸሐፊው። ይሄ ለእኔና ለእናንተም ነው ወገኖቼ። ለእርሱ ላቀረብ ነው ፍሬ፣ ምክንያቱም ፍሬን እንድናፈራ ነው። ይሄ ማለት ምን ማለት ነው አላችኝ እንደሆነ፣ ለምሳሌ ለፍቅርና ለታማኝነት፣ ለእግዚአብሔር ፍቅር፣ ሌሎችን መውደድ፣ በእግዚአብሔር ፊት ታማኝነት፣ ለእነዚህ ሁሉ እግዚአብሔር ምን አለው? ሽልማት አለው ለእኔና ለእናንተ። ይሄን በማድረጋችን እና ባለማድረጋችን አይደለም የመንግስተ ሰማያት ቁልፉ። የመንግስተ ሰማያት ቁልፉ የክርስቶስ ደም ነው። ግን እነዚህ ነገሮች ማድረጋችን ምን ይጠብቀናል? ሽልማት ይጠብቀናል። በጣም የሚገርማችሁ ቦነስ እኮ አለን። ደስ የሚላችሁ ነገር ስለ መንግስተ ሰማያት ብቻ አይደለም እኮ መንግስተ ሰማያትን ሰኪውር አድርጎ እንደገና ለሽልማት። ለዚህ ነው የምንሮጠው። ቅዱሳኑ ሁሉ የሮጡት ለዚህ ሽልማት ነው። ሽልማት ተዘጋጅቶልኛል አይደል ያለው ጳውሎስ። ለዚህ ሽልማት መሄድ አለብን ወገኖች። ለመንግስተ ሰማያት ብለን አይደለም መሆን ያለበት። አያችሁ፣ ከዚህ በፊት ነግሬያችሁ እንደሆነ እንዳልሆነ አላውቅም። ድሮ ትምህርት ቤት ማትሪክ ስንወስድ ማትሪክ ስናጠና ይሄ ለስሪ ፖይንት ይሄ ለስሪ ፖይንት ሲክስ ስሪ ፖይንት ፎር ስሪ ፖይንት ኤት ለዚህ ብለን ማጥናት የለብንም፣ ለፎር ብለን ነው ማጥናት ያለብን እንባባላለን። አየህ፣ ለፎር ብለህ ስትሄድ ስሪ ኤት ስሪ ሲክስ ስሪ ፎር አታጣም የሚል በቃ ሀሳብ ስላለ ማለት ነው። እና ምንድን ነው ለማለት የፈለግኩት መሰላችሁ? ለሽልማቱ እንሂድ። መንግስተ ሰማያቱ ሰኪር ይሆናል። አያችሁ፣ ከመንግስተ ሰማያቱ በላይ ወደ ሽልማቱ እንሄዳለን ማለት ነው። መንግስተ ሰማያት ተዘጋጅቶልን እንደገና ደግሞ ሽልማትም ጭምር እንዲዘጋጅልን ከሆነ አይቀር እንደ ሰው የመንግስተ ሰማያቱን ሲያስብ፣ መንግስተ ሰማያት በገባው ብሎ ሲያስብ ከራሱ ጋር መታገል ይጀምራል። ለሽልማት ሲያስብ ግን መንግስተ ሰማያት ሰኪርድ ነው ኦልሬዲ። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም እንደተባባልነው እንደውም ዛሬ የምናከብረው በጥምቀት የእግዚአብሔር ልጆች እንድንሆን አተመን ማለት ነው። ከዚህ በኋላ እንታዘዛለን ሽልማቱንም ጭምር እንድናገኝ። እግዚአብሔር ይመስገን። ስለዚህ ይሄንን እንዲሆኑ ሰዎቹ አሁን እየተናገራቸው ያለው የዕብራውያን ጸሐፊ ለእነዚህ ሰዎች እንዲህ አይነት ህይወት እንዳይገጥማቸው፣ እንዲህ አይነት ህይወት እንዳይኖራቸው ቁጥር 6-7ን ነገራቸው። ወደ ቁጥር 8 መጣ። በቃ የምታወጡትን ነገር ነው የምትሰበስቡትና የምታጭዱት፣ የምትዘሩትን ነው የምታጭዱት። ሽምብራ ዘርታችሁ ባቄላ ልታጭዱ አትችሉ። ስለዚህ ምንድን ነው አሁን መልካም ነገር እንድንዘራ የሚያደርገን? ውስጣችን ያለው መልካምነት። ያን ነገር አምናለሁ፣ ክርስቶስ በውስጣችን ካለ የምንዘራ ሁሉ ክርስቶስን የመሰለ ነገር ነው ወገኖቼ። ስለዚህ ምን ይሆናል? ክርስቶስ በደሙ ወደ እርሱ አቅርቦናል። ከዛስ በኋላ የምናደርገው ነገር ምን ይሆንልናል? እግዚአብሔር እንደ ሽልማት ደግሞ ያዘጋጅልናል። እግዚአብሔር ይመስገን አለው። እሱ አለው። በዚህ በጣም እንጽናናለን፣ እንበረታለን በእውነት። ስለዚህ ስንጠቀልለው ሐዋርያው ከላይ ስለጠቀሰው ማለት በቁጥር 7 እና 8 ማለት ነው ትርጉሙን ግልጥ አድርጎ ነው ያስቀመጠው። ምክንያቱም አትክልትና ኩርንችት ወይም እሾህ ከሰማይ ከሚመጣው የበረከት ዝናብ እኩል ሊካፈሉ ይችላሉ ነው የሚለን። ኩርንችት፣ እሾህ፣ አረም
አረም ሊበቀል የሚችለው ዘ ሴም ቲንግ ጎመናችሁ ያገኘውን ፀሐይና ዝናብ አግኝቶ ነው። ሲ የእግዚአብሔር ቃል ለሁሉ ይወርዳል፣ ግን የእግዚአብሔርን ቃል እውነት ከውሸቱ ለይቶ ማየት ግን የአማኙ ብርታትን ይጠይቃል። ያን ደግሞ ልብ የሚከፍት እግዚአብሔር ነው። ስለዚህ እኩል የሚካፈሉት ፍሬን ሲያፈራ ኩርንችት ግን በመቃጠል ይፈጸማል። ሁለቱም እኮ ያገኛሉ፣ ዝናብ ያገኛሉ፣ አየር ያገኛሉ፣ ፀሐይ ያገኛሉ። ነገር ግን ገበሬው አትክልቱን የሚፈለገውን አትክልት ያጭድና ያስቀምጥና አረሙም ወይም ደግሞ አትክልቱ እያለ አረሙም መንቀል ሊጀምር ይችላል። እያረመ ይጥላል፣ ይቃጠላል። ልብ አድርጉ፣ የአረም እኮ ዘሰምቲን ጎመኑ ያገኘውን አየር አግኝቷል፣ ዝናብ አግኝቷል፣ ፀሐይ አግኝቷል። ስለዚህ ወላችሁ እያልኩ ያለሁት ምን መሰላችሁ? በስምህ አጋንንትን አውጥተናል። አሁን ያለ ይመስለዋል፣ ያ ሰው ያመነ ነው የሚመስለው። ታምር እያረኩ ነው ይላል። ያለ ነው የሚመስለው፣ ያመነ ነው የሚመስለው። በእንዲህ አይነት ሁኔታ እየተመላለሰ ነው። ግን እግዚአብሔር ይጠብቀን። አላውቃችሁም ካለ ግን በጣም ያሳዝናል። እንዲህ ምን ሆነ ነው ጌታ ሆይ፣ ስንት ጊዜ ቤተክርስቲያን ተመላልሽ ያስቀድሽ የለ ወይ ልንለው እንችላለን። ቆንጆ ነው፣ ጥሩ ነው። እግዚአብሔር የሚመዝንበት ግን ሰዎች እንደሚመዝኑት አይደለም። ልብን አይቶ የሚመዝን ጌታ እና ምንድን ነው ለማለት የፈለኩት መሰላችሁ? ማንም የቆመ ሰው ቢኖር እንዳይወድቅ ይጠንቀቅ። ያንን ነው የምናጭደው የዘራ ነው። ለምንድን ነው እሱ ማንነት ያልተቀየረው እላለሁ፣ እጠይቃለሁ ወገኖቼ። ትናንትና የምኖረውን ኑሮ ለምን እኖረዋለሁ ዛሬ? ትናንት የተሳሳትኩትን ስህተት ለምንድን ነው የምሳሳተው ዛሬ? ጌታ ሆይ የማያስችል ነገር አለህ ወይ? እኔን እንደሆነ ካልጠመምኩብህ በስተቀር እንደሆነ ያልታዘዝም ካላልኩ በስተቀር ይሄ ሁሉ ነገር በእኔ ውስጥ እንዴት ሊኖር አልቻለም ብዬ አንዳንዴ እጠይቃለሁ ወገኖቼ። እውነቴን ነው የምላችሁ። ምክንያቱም ክርስቶስ አዲስ ነው። ማለዳ ማለዳ አዲስ ነህ ነው የተባለ። የሆነ በቃ በጣም የሚናፍቃችሁ የሆነ አመስግናችሁት አመስግናችሁት የማጠግቡት መላእክት ዓለም ከተፈጠረ ጀምሮ ያልረኩበት ያልጠገቡ ቅዱስ ብለው አመስግነው ጎንበስ ብለው ሰግደው ሲነሱ አዲስ ይሆንባቸዋል። እንደገና የሆነ በቃ አዲስ ነገር ይሆንባቸውና በቃ ሳያውቁት እስከ ዛሬ አዲስ እየሆነባቸው ሲያመሰግኗል። ኦ እግዚአብሔር ይመስገን። እግዚአብሔር ሆይ እባክህ እንዲገባን እርዳን፣ እንዲገባን እርዳን፣ እንዲገባን ይርዳን። በእውነት እግዚአብሔር ካልረዳን አይሆንም። ካልረዳን ልባችን ሁልጊዜ ከብዶ ይኖራል። በቃ እየከበደው ይኖራል። እግዚአብሔር እንዲመች ልባችን እንዲመች እግዚአብሔር በእውነት ይስራው። ያልተሰራ አካሌን አየኸው እንዳለው ዳዊት በእውነት ይስራው እግዚአብሔር። ያ ኩርንችት በመቃጠል ይፈጸማል። አረሙ በመቃጠል ይፈጸማል። አትክልቱ ፍሬን ሲያፈራ አረሙ በመቃጠል ነው የሚፈጸሙ። ልክ እንደዚሁ ነው። ሰዎች ለእውነተኛ ምዕመን ከተሰጠው የእግዚአብሔር በረከት ከቀመሱ በኋላ በሕይወታቸው ወደ ክርስቶስ በማደግ ፈንታ ወደኋላ በማፈግፈግ ስለሚሄዱ የሚያቃጥል የእግዚአብሔር ፍርድ ሊጠብቃቸው ይችላል። ስለዚህም እያንዳንዳችን ወገኖች ያለንበትን ልንመረምር ያስፈልገናል። ፍሬ እያፈራን እንደሆንና ኩርንችት እያበቀልን እንደሆንን እንመርምር ራሳችንን። ወደኋላ ማፈግፈግ እጅግ የሚያስፈራ ነው። ይህንን ነው እንዲጠነቀቁ የሚነግራቸው።
እግዚአብሔር ይርዳ። ወደ ቁጥር 9 እየዘለቅ እንሄዳለን። እስከ ቁጥር 12 ድረስ ለማሰር ነው ሀሳባችን። በእርግጥ ላንጨርሰው እንችላለን፣ ግን ያለውን ሀሳብ አሁን እዚህ ቦታ ላይ እንዴት ለስለስ እያለ እንደመጣ የምናይበትን ክፍል ላሳያችሁ ፈልጋለሁ። ምንድን ነው እንግዲህ ጽኑ ማስጠንቀቂያ ነው አስቀድሞ የሰጣቸው፣ ወደኋላ እንዳይሄዱና ኩርንችትን እንዳያበቅሉ። ይህንን ነገር ከነገራቸው በኋላ እንደገና ተስፋ የሆነ ተስፋ እንዳይወድቁ የሆነ ተስፋ ይገልጥላቸዋል። ለእርሱ ላቀረብነው ፍሬ ማለትም ለፍቅርና ለታማኝነት ፍሬያችን ተገቢውን ሽልማት እንዲያገኝ። እግዚአብሔር የሚዘነጋ አምላክ አይደለም፣ እንደምታውቁት አይዘነጋም። በመንፈሳዊ ሕይወት የተዳከሙትን ችግራቸውን ከገለጠና ከክህደት የተነሳ ሊመጣ ካለው አደጋ ካስጠነቀቃቸው በኋላ የሚነግራቸው ይህንኑ ነገር እንዳይሆን ሲያበረታታቸው ነው የምናየው። ቢያስጠነቅቃቸውም ወገኖቼ ክህደትን በተመለከተ የተናገረው በእነርሱ የሚደርስ እንደሚደረግ ወይም እንደሚሆን ይሄ ነገር እንደሚደርስባቸው ምክንያቱም ክህደት ባለፈው እንዳልኳችሁ ነው፣ ቀስ እያለ የሚመጣ ነው። ነገር ግን ቀጥታ እነዚህን ሰዎች እንደዚህ ናችሁ ብሎ አልተናገረም። በተቃራኒው ይበልጥ መልካም በሆኑና ደህንነትን ይሄ ከእርሱ ጋር ያለውን የዘላለም ሕይወትን ካገኙበት እንዲገለጥ በውስጣቸው በምጥ ነው እንዲገለጥ በውስጣቸው ይሄንን ነገር አስሮት ማስጠንቀቂያውን አስሮት ቢሄድ ኖሮ ትንሽ ጥሩ አይሆንም ነበር። ነገር ግን እግዚአብሔር ተስፋ ሰጪ ነው። እንደምታውቁት እነሱ የሚናገራቸውን ሌሎች በመካከላቸው ካሉት ጋር እንዳይመሳሰሉ እሱን ነበር እያስጠነቀቀ፣ እነሱን ደግሞ እንደገና ሊያበረታ ደግሞ መጥቷል። በክርስቲያኖች መካከል አሁን ያው በስም ክርስቲያኖችም አሉ እኮ አይደል? ሰዎች ጅስት ማለት ቤተክርስቲያን የማይከታተሉ ግን ክርስቲያን የሆኑ እነዚህ ሰዎች እንዴት ክርስቲያን ሆናችሁ ቢባሉ መልሳቸው በቤተሰቤ ነው የሚላቸው። በቃ ቤተሰቤ ክርስቲያን ነው የሚላቸው እንጂ ስለ ክርስትና ምንም ሀሳቡም ዞር ያለባቸው አይደሉም። ሙስሊም ሆነው ቢወለዱም በቤተሰብ ይላሉ፣ ሀሳቡ ዞር የማይልባቸው ደግሞ እንደዚሁ አሉ። ከዚህ ከቁጥር 4 እስከ ቁጥር 8 ሐዋርያው ያስቀመጣቸውም ያወሳቸው በጎ ስጦታዎች ያልዳኑ ሰዎችን ለመመዘን የተነገሩ በግልጽ ያሳየው ለበጎ ስጦታዎች ወይም ደግሞ በጎ ስጦታን ሼር ማድረግ መልካምነትን ሼር ማድረግ ለሌሎች መዳንን የሚያረጋግጥ ላይሆን ይችላል። ቀደም እንዳልኳቸው ሰዎች በጎ ነገር አደረጉ ማለት ዳኑ ማለት አይደለም። ጥሩ ነገር አደረጉ ማለት ዳኑ ማለት አይደለም። ምክንያቱም ያልዳኑ ሰዎች ጥሩ ነገር ሲያደርጉ ስለምናይ ናቹራሊ ለሰዎች ጥሩ ሰዎች የሚሆኑ ሰዎች ስላሉ፣ ሙስሊሙም ህብረተሰብ ብትወስዱ በክርስቶስ አያምኑም፣ ጥሩ ነገር ግን ያደርጋሉ። ከዛ ይልቅ ግን
ወገኖቼ። ከዛ ይልቅ ግን አሁን በምትኩ ከመዳን ጋር ተያይዞ የሚመጡ ነገሮችን በነፍስ ውስጥ የመለኮት ሕይወት መኖሩን የሚያረጋግጡ ናቸው። እነዚህ ምንድን ናቸው ያለ እንደሆነ ፍቅር፣ ተስፋ፣ እምነት የተባሉት ማለት ነው። ሐዋርያው ጳውሎስ ይገልጣቸዋል በሌላ ስፍራ ላይ። ስለዚህ እነዚህ ምዕመናን ፍቅር እንዳላቸው ለጌታ ሕዝብ ያለማቋረጥ በሚያደርጉት አገልግሎት ተረጋግጧል። የክርስቶስ ፍቅር መነሳሻ የሆነለት ሰው ወይም ከክርስቶስ ፍቅር የተነሳ ሰው ያንን ፍቅር አፕላይ የሚያደርግ ሰው ያንን የሆነለትን አገልግሎት እግዚአብሔር አይረሳም። የዚህ አገልግሎት ሙሉ ሽልማት ወገኖች የሚያገኘው በሚመጡት ቀናት ሽልማት አለ። ወደፊት ከፊታችን ስለተቀመጠው ተስፋ ወደ መናገር ነው አሁን እየመራ ያለው ይሄ ሐዋርያ። ስለዚህ እነዚህ አማኞች ወደፊት ያለውን እረፍትና ስለ በጎ ድካማቸው ሁሉ የሚያቆያቸውን ነገር ይሄንን የሚሰጠውን ሽልማት የተረጋገጠ ሙሉ ተስፋ የፍቅር አገልግሎታቸውን ተግተው እንዲቀጥሉበት። ምክንያቱም አየ ካመንክና ከዳንክ በኋላ አፕላይ የምታደርገው ነገር አለ። ድኛለሁ ብለህ ዝም ብለህ እጅህን አጣጥፈህ አትቀመጥም። ለእግዚአብሔር ያላቸው ፍቅር መገለጥ አለበት። ይሄ ምንድነው? ቅዱሳንን ማለትም አማኞችን በመርዳት ለእግዚአብሔር ሕዝብ የምናደርገው ማንኛውም የፍቅር ስራ ለራሱ ለእግዚአብሔር እንዳደረግነው የሚቆጠር ነው ወገኖችን። ምክንያቱም ክርስቶስ ራሱን ኢምፓርት እንዳረገ ራሳችን ለሌሎች እንደዚሁ እንሰጣለን። ጥሩ ምሳሌ ይሆንላቸዋል። እዛ ማቴዎስ ወንጌል ምዕራፍ 25 አይ ቲንክ ከቁጥር 34 እናንተ ቤታችሁ ታነባላችሁ። አሁን በሱ ጊዜያችን አንፈጅም፣ ግን አንድ ጊዜ ቁጥር የተሳሳተ ነገር እንዳልሰጣችሁ አንድ ጊዜ ሊየው እና ሀሳቡን ቁጥር አው 34 ላይ ከ34 ጀምሮ ያለውን ምሳሌ እዩት። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ ውስጥ ምን እንደተናገረ የሚያሳይ ነው እና ጥሩ ምሳሌ ሆኖ ታገኙታላችሁ። አሁን ለምንነጋገረው ነገር እንደ ምሳሌ ሊሆናችሁ ይችላል። እንግዲህ ምንድን ነው እግዚአብሔር እኛን የሚያይበት ነገር አለ። እኛን የሚያይበት ነገር ሁሉ በክርስቶስ ውስጥ ነው። የሆነ የሚታይ ምንም ነገር ስለሌለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ እስከ የተከናወነውን ነገር የሚነግረኝ ሰው አለ ከእናንተ ውስጥ? እሷን ተነጋግረን እየጠቀለልን እየዘጋን እንመጣለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ምንድን ነው ሀፕን የሆነው? እስኪ የሆነውን ነገር አንድ ጊዜ ነግራችሁ በስዕል እንየው እስኪ። ከሰማይ ድምፅ የመጣው ነው። እሺ፣ አሁን ጌታችን ኢየሱስ ክርስቶስ ሲጠመቅ ከሰማይ ድምፅ መጣ። ምን አይነት ድምፅ መጣ? ሲመጣ መጀመሪያ ይሄው የእግዚአብሔር በግ አለ ዮሐንስ። ከዛል በእርግብ መንፈስ በእርግብ መልክ መንፈስ ቅዱስ ወረደ። ከዛ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ፣ እግዚአብሔር ይስጥልኝ። ይሄው ነው አሁን ምንድን ነው እግዚአብሔር አብ ወልድን የምወደው ልጅ ይህ ነው እርሱን ስሙታል። እርሱን መስማት አብ የሚወደው ነገር ነው። እርሱን ደስ ያሰኘው አንድ ልጁ ኢየሱስ ክርስቶስ ብቻ ነው። ስለዚህ ምንድን ነው ልላችሁ የፈለግኩት መሰላችሁ? የሚወደድ ነገር የለንም እኛ የእግዚአብሔር ልጆች የሆን ነው
ልጁ ስለታዘዘ ነው። ስለዚህ ሁልጊዜ አብ የሚያየን በልጁ ውስጥ ነው። እኔና እናንተን ብቻችንን ካየን በኃጢአት ያለን ሰዎች ነው። ስለዚህ ይቅርታውና ምሕረቱ የበዛው በመካከል ልጁ ስለገባ ነው፣ ራሱ መስዋዕት ስላደረገ ነው። ስለዚህ እኛን ማየት የሚፈልገው እግዚአብሔር አብ በልጁ መልክ ነው። እግዚአብሔር ይመስገን። ኧረ ይህንን ሁልጊዜ በሱ መልክ ይሄን እና ወገኖቼ እንደው ራቁታችን እንዳያየን፣ እሱ ከሌለን ራቁታችንን ነው የምንታየው። በየትኛውም ነገር ውስጥ ይሁን በሱ ውስጥ ይሄን ሰው የሆን ነው ቀና ያል ነው ዛሬ ልደቱን ጥምቀቱን የምናከብረው ሰው የሆንበት እኮ ስለሆነ ነው። መከበር ይነሳው እንዴ? አረ በልባችን የሚክበር በደንብ ምህረቱ ነው ያቆመን። ስለዚህ ምንድን ነው ለማለት የፈለግኩት መሰላችሁ? ይህንን የተሰራውን ስራ እግዚአብሔር የሚረሳ አይደለም። በክርስቶስ ስም የተሰጠውን ጽዋ እንኳን የሚረሳው አይደለም እግዚአብሔር። ቀዝቃዛ ውሃ እንኳን የሚረሳው አይደለም እግዚአብሔር። ምክንያቱም ከሱ ያዩትን ነው ነቢያት ሁሉ እዛ ማቴዎስ ወንጌል ምዕራፍ 10 የሚናገር። ወገኖች ስለ ዳንን እኮ ነው ያ ሚሆን። ያልዳኑ ለስሙ የሚያሳዩት ፍቅር የላቸው። ቢያገለግሉ እንኳን ለመዳን ብለው ስለሚያገለግሉ አይጠቀሙበትም። ምክንያቱም የዳኑ ሰዎች የሚሰሩትን ስራ እንጂ የሚያድን ስራ የለንም ብለው ነው የሚያስቀምጡት። እኛ ስለ ዳንን ነው የምንሰራው። ብርታታችን እሱ ነው፣ ኃይላችን እሱ ነው። ብናገለግል በሱ ጉልበት ነው፣ ብናገለግል በሱ ኃይል ነው። እርሱ ስላቆመን ነው ነው የሚሉት እነዚህ ሰዎች በሌሎች በሚያፈቅሯቸው ወይም ደግሞ በሚወዷቸው በየትኛውም አይነት መልኩ በቀረቧቸው ከዛ ይልቅ እነርሱ የሚገናኙበት ወይም የሚጠቀሙበት ወይም ደግሞ በምድር ላይ በሚሆኑት ነገር ላይ የተመረኮዘና የቆመ ነው። ነገር ግን የስሙ ፍቅር የክርስቶስ ፍቅር በልባቸው ካለ ርኅራኄ ይኖራቸዋል። በልባቸው ከሌለ ርኅራኄ የላቸው። ስለዚህ እውነተኛ ምዕመን እስከ መጨረሻው በአገልግሎቱ እንዲቀጥል ያመ የሚያደርገው ይሄ የተቀበለው እምነት እና ትዕግስት። ክርስቶስ ለሁሉ ታግሷል አይደል? በእምነትና በትዕግስት የተስፋው ቃል የሚወርሱትን የእግዚአብሔር ሰዎችን እንድንመስል ነው የተመከረ። ቁጥር ዘጠኝን ስታዩት ይህን ነው። ቁጥር ዘጠኝ አስር ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንዲሁ ብንናገር አብልጦ የሚሻለውን ለመዳን የሚሆነውን እንዲሆንላችሁ ተረድተናል። እግዚአብሔር ቅዱሳትን ስላገለግላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። አይረሳም። ውጭስ ምን እያላችሁ ነው? ሽልማት አለን። አይረሳም ማለት መንግስተ ሰማያትን ሊሰጣችሁ ነው እኮ አይደለም። መንግስተ ሰማያትማ በደሙ ተሰጥቷል እኮ አንተ ካልካድክ በስተቀር። ግን አሁን በምናደርጋቸው ነገሮች ለመዳን አይደለም፣ ለምናደርጋቸው ነገሮች እግዚአብሔር በልጁ ስላመን ለሽልማት ስላበቃን። ይሄ አምላክ እንዴት አይገለገል? ለዚህ አምላክ እንዴት አይሰጥ ራስ? ስለዚህ የምንጨምረው ነገር አይደለም። አያችሁ ወገኖች፣ ነገር ግን በቃ ራሱን አሳልፎ የሰጠንን ጌታ ምንስ ብናደርግለት? እንዲህ አይነት ውለታ አለው አይደለም? ውለታው በጣም ከፍ ያለ የበዛ ውለታውን ከፍላችሁ የማትመልሱለት ሰው እንዴት ነው? ቆይ እንደው በሰው ደረጃ እንኳን ውለታውን መክፈል የማትችሉ ከአቅም በላይ ያደረገላችሁ ሰው
የሆነ ነገር ብታደርጉለት ከፈልኩት አስተካከልኩ ነው የምትሉት ወይስ እንደ አትሊስት እንደ ደስ እንዲለው አደረግኩ ነው የምትሉት? ደስ እንዲለው አደረግኩ ነው የምትሉት እኮ እንጂ እኮ የሚካካስ አይደለም። እሱ ካደረገላችሁ ነገር የትኛው የበለጠ ይወደዋል? 100 ዲናር ወይስ 50 ዲናር የተተወለት? እግዚአብሔር ይመስገን 100 ብዙ የተተወለት፣ ብዙ የተተወለት። ስለዚህ እግዚአብሔር ፊት የምናደርጋቸው ነገሮች የሆነ በእውነት በቃ ከእግዚአብሔር ጋር እንዳለን ማረጋገጫውና የሚታይበት ነገር ያ ነው፣ አሁን ያልኳችሁ ነገር። ስለዚህ እግዚአብሔር በጣም ደስ ይለዋል። በምን ደስ ይለዋል? በቃ በልጁ ስም ስንሆን ደስ ይለዋል። ምክንያቱም ተወራ አድርጎ ነው የሰጠው። አብም እኮ ደስ የሚለው በዛ እኮ ነው ወገኖች፣ ልጁን ስናምንለት በመድኃኒ ህይወት ውስጥ ስንኖርለት አብም ደስ የሚለው እኮ ይሄ ነው። ምክንያቱም አንድ ልጁን እስኪሰጥ ድረስ ነው እኛን የወደደው። ስንወድለት ልጁን ደስ አይለው? አይሁድ በዚህ ነው ራሳቸውን በእምነት የለዩት። አብን እንወደዋለን ወልድን ግን አናውቀውም ነው ያሉት። ስለዚህ ወገኖቼ ተስፋ እስኪሞላ ድረስ የተሰጠው ተስፋ እስኪሞላ ድረስ መጽናት ትልቅ ነገር። እምነታቸው የወደፊቱን በረከት ተመልክቶ በትዕግስት የምድረ በዳ ፈተናዎቻቸውን እንዲቋቋሙ አስችሏቸዋል። እነርሱን መምሰል በትክክል የሚገባ እግዚአብሔር መስለው የሄዱትን ለማገልገል ስንነሳሳ ራሱ የሆነ ለእግዚአብሔር ጥሩ ነገር ላድርግለት ብለን አይደለም መሆን ያለበት። የተነሳ ነው በስሙ ፍቅር መሆኑን ማረጋገጥ አለብን ወገኖች። የሆነ ሰው ስላደረገው የሆነ ነገር በቃ ስለሆነ መሆን የለበትም። በፍቅር ተነሳስተን የምናደርጋቸው ነገሮች አያችሁ፣ በፍቅር ተነሳስተን የምናደርጋቸው ነገሮች የከሌን መነሳት አናይም፣ ወይም የከሌን ማገዝ አንከታተልም። እኛ በፍቅር ስለተያዝን የሰዎችን መውደቅና መነሳት አናይም። እኛ ግን በውስጣችን ያለው ፍቅር እንድናደርግና እንድንሰራ ያደርገናል። ያለ መሰልቸት ያለ መታከት ሳንዝን በአገልግሎታችን እንድንቀጥል ያደርገናል። ትጋታችን እስከ መጨረሻው እንድናሳይ ነው የእግዚአብሔር ቃል የሚለን። እጠቀልለዋለሁ፣ ምክንያቱም እዚህ ቁጥር 11 እና 12 እንደ እስከ መጨረሻው እንድታሳዩ እንመኛለን ብሎ አንዴ በሁለት ደቂቃ እሷን አሰር ላርግላችሁ፣ ምክንያቱም ወደዛ አንመለሱ ምናልባት ጥያቄ ኖሯችሁ ካልሆነ በስተቀር ሙሉ ሀሳቡን ጠቅልዩዋለሁ። ምንድን ነው እዚህ ቁጥር 11 እና 12 እየጠቀለልኩት ልምጣ። በተስፋ የምንጠባበቀውን ነገር እስክንጨብጥ ድረስ ትጋት። ገባችሁ? ተስፋ አለ አይደል? የሆነ ተስፋ ያንን ተስፋ እስክታገኙ ድረስ ምንድን ነው የምታደርጉት? ትጋት ነው። ቅድም ያልኳቸው የማቴዎስ ወንጌል ምዕራፍ 25 እነዚያ አስርቱ ቆነጃጅቶች አምስቱ ዘይታቸው አልቆ ዘይት ሊያመጡ የሄዱ አምስቱ ዘይታቸውን በደንብ ይዘው የሙሽራውን መምጣት የሚጠብቁ ትጋት ተስፋውን ተስፋው የሙሽራው መምጣት ነው። ሙሽራውን የሚቀበሉበት ማንነታቸው ተዘጋጅቶ ነው ያለ። ስለዚህ ለተስፋው ምን ያስፈልጋል ማለት ነው? ትጋት ያስፈልጋል። አሁን ለሚመጣው ነገር መጠባበቅ ማለት ነው። እግዚአብሔርን ለሚጠባበቁ ኃይላቸውን ያድሳሉ አይደል የተባለው? እያደሱ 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 ይሄዳሉ።
ያ የምንጠባበቀውን ነገር ወገኖች እስክንጨብጠው ድረስ እንተጋለን። እስከ መጨረሻው እንድናሳየው እንድታሳዩ ነው የተባሉት አይደል? ቁጥር አስር ላይ እየጠቀሰውን ለእግዚአብሔር ባሳዩት ፍቅር እንዲገፉበት ያለው ምኞት ነው አይደል የሚገልጽላቸው? ለምንድን ነው ትጋታቸውን እስከ መጨረሻ ድረስ እንዲያሳዩ የሚያበረታታቸው? ምክንያቱም ተስፋቸውን እንዲጨብጡ ነው፣ ሌላ አይደለም። በተስፋ የሚጠብቁትን ነገር እንደሚያገኙ ቃል ተገብቶላቸዋል። ምክንያቱ ቁጥር 12 የሚናገረው ማለት ነው። እግዚአብሔርን መውደዳቸውን ከቀጠሉ እስከ መጨረሻው ለእርሱ ታማኝ ከሆኑ ከሰማይ ወይም ደግሞ በሰማይ የሚመጣ የሚጠብቃቸውን ርስት ማግኘታቸው እሱ የተረጋገጠ ነው። ከዛ በላይም ደግሞ ሽልማት አለ። ለእናንተ ሞር ይህን ነገር ኮምፔር እንድታደረጉ ወገኖቼ አንዳንድ ጥቅሶችን ልስጣችሁና አንብቡት፣ ሪቫይዝ አድርጉት። ከነዛ ጋር ማርቆስ ወንጌል ምዕራፍ 13 ቁጥር 13 ላይ፣ ገላትያ ምዕራፍ 6 ቁጥር 9 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 10 እና 11 ደግሞ አለው። ማርቆስ 13 13 ገላትያ 6 9 ሁለተኛ ጴጥሮስ 1 ከ10 እስከ 11 ስለዚህ ምንድን ነው? በእምነትና በትዕግስት ነው የምንጠብቀው። ማለትም በሰማይ የዘላለም ሕይወትን የምናገኘው ጸሐፊው እንደተናገረው በተናገረው ቃል በዛው ቃል እያንዳንዳችሁ ያላችሁን እምነት ፍጹም ለማድረግ በፍርሃትና በአክብሮት ተግታችሁ ስሩ ነው የተባለ። አንድ ጊዜ እዚህ ጋር እኔ አንብቤላችሁ ትምህርቴን ጨርሳለሁ። እዚህ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ሁላችሁም ታውቁታላችሁ፣ እንዲህ ይላል፦ ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል ሐዋርያው ጳውሎስ። ዘ ሴም ቲንግ። ምክንያቱም ያው የዕብራውያን ጸሐፊ ሐዋርያው ጳውሎስም የሚሉ አሉ አይደለም የሚሉ ስላሉ እሱን ማንም የጻፈው ብቻ የእግዚአብሔር ቃል እንደሆነ እንድንመለከተው ያው መግቢያችን ላይ ተነጋግረን ነው እዚህ የደረስ ነው። እንደ ጳውሎስ እንኳን ብንወስደው፣ ስለዚህ ወዳጆች ሁሉ ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የተባለው። ስለዚህ መዳናችንን አፕላይ እያደረግነው ነው የምንሄደው። ሌላ መዳን አይደለም የምናመጣው። ገብቷቸዋል? ስለ ዳንን እንሰራለን እንጂ ለመዳን አንሰራ። የዳንነውን ነገር ነው አፕላይ የምናደርገው የምንኖርበት። ስለዚህ አሁን ካልኖርንበት ምንድን ነው የሚሆነው? ባለፈው ነግሬያቸዋለሁ አይደል? የያዕቆብ የሞተ እምነት የሚባል ነገር፣ የሞተ እምነት ካልኖርንበት ምን እየሆንን ነው የምንመጣው? እየሞተ ነው እምነታችን የሚመጣው። እየሞተ መምጣት እስከ ክህደት ሊያደርስ ይችላል፣ ባለፈው እንዳየነው ማለት ነው። ስለዚህ ከመዳን ወጣን ማለት ነው። ነገር ግን መዳናችንን ግን ከኖርንበት ኃይላችንን እያደስን እንመጣለን። ስለዚህ የተሰጠውን ተስፋ ምን እናደርጋለን ማለት ነው? እንጨብጣለን፣ እየተጋን ስለምንሄድ ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ስለሚረዳን በጣም ደስ ይለናል። በራሳችን አንችልም፣ እሱ ግን ረዳታችን ነው። ለዚህ ነው እሱን አጥብቀን ሁልጊዜ የምንማረው በቃል ውስጥ የምናብሰለስለው የምንኖርበት ያ የዘላለም ህይወት ስለሆነ ይህንኑ ህይወት በውስጣችን እግዚአብሔር በእውነት እንዲያበዛ እኔ እንዲበዛላችሁ ህይወት እንዲሆንላችሁ እንዲበዛላችሁ መጣው ስላለ እንዲበዛ እየበዛ እንዲመጣ በእኛ ህይወት እርሱ እንዲሰራ እግዚአብሔር አምላካችን ይርዳን። የበለጠ ወደ እርሱ ክብር እንድንመጣ ደግሞ እርሱን እያወቅነው እንድንመጣ። የሚታወቅ አይደለም እግዚአብሔር፣ ታውቆ አያልቅም፣ የሚታወቅም አይደለም። ነገር ግን ጥማት እንዲኖርብን በእውነት እሱን ለማወቅ የሚያደርግ ጥማት ካለብን ተስፋችን ለመጨበጥ መትጋት እንጀምራለን ማለት ነው። እግዚአብሔር ይርዳን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።